ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ አፕሊኬሽን በተለያየ መንገድ በዜንደር፣ በቴሌግራም፣ በኢሜል ወይም ደግሞ ፋይል አስልካችሁ ስልካችሁ ላይ ትራንስፈር ካረጋችሁ በኋላ ኢንስቶል ስታደርጉት አፕ ካን ኖት ቢ ኢንስቶልድ ኦር አፕ ኖት ኢንስቶልድ ብለው ላስቸግራችሁ ሰዎች አሪፍ መለያ ይዤላችሁ መጥቻለሁ። በእርግጠኝነት ይሰራላችኋል። አንደኛው ካልሰራላችሁ ሁለተኛው ካልሰራላችሁ ሶስተኛው ያላችሁ መሞከር ትችላላችሁ። ስለዚህ እስከ መጨረሻው መከታተል እንዳትረሱ። የመጀመሪያ ስቴፕ ምንድነው የምናደርገው? ወደ ሴቲንግ እንገባለን። ወደ ሴቲንግ ከገባን በኋላ ወደ ታች ስክሮል አድርገን አፕሊኬሽን የምትለዋን አንድ ጊዜ ክሊክ እናደርጋለን፣ ወይም አፕስ የምትለዋን ክሊክ እናደርጋለን። በመቀጠል አፕሊኬሽኖችን ሎድ ያደርግልናል። ሎድ እስከሚያደርግልን ድረስ አንጠብቅም። ከላይ ያለችዋን በስተቀኝ ያለችዋን 3 ዶት ክሊክ እናደርጋለን። 3 ዶቷን ክሊክ ካደረግን በኋላ ስፔሻል አክሰስ የምትለዋን አንድ ጊዜ ክሊክ እናደርጋለን። ስፔሻል አክሰስ የሚለው ላይ ወደ ታች ስክሮል አድርገን ኢንስቶል አንናውን አፕስ የሚላለ እሱን ክሊክ እናደርጋለን። ይሄንን ሴቲንግ ሰርች ማድረግ ይችላልችሁ። ሰርች ታደርጉ ይመጣላችኋል። ሰርች ማድረጊያው ላይ እዚህ ላይ እንደምታዩት አሁን ለምሳሌ እኔ ከክሮም ላይ ወይም ደግሞ ጉግል ክሮም ተጠቅሜ አፕ ዳውንሎድ አድርጌ መጫን ከፈለኩኝ እዛው ክሮም ላይ ሆኜ መጫን ከፈለኩኝ አያስችለኝም ማለት ነው። ስለዚህ ይሄንን አሎ ማድረግ አለብኝ። ወይም ደግሞ ከቴሌግራም ሰው ፋይል ልኮልኝ ወይም ደግሞ አፕሊኬሽን ልኮልኝ ለመጫን ከፈለኩኝ እንዲጭን የሚያስችለኝ ሴቲንግ እዚህ ጋር ማብራት አለብኝ ማለት ነው። ስለዚህ ከፋይል ማናጀር እንዲሁ መጫን ከፈለጋችሁ አፕሊኬሽኖችን እዚህ ጋር መታችሁ ኢኔብል ማድረግ አለባችሁ ማለት ነው። ባይ ዲፎልት ልትጭኑ ስትሉ ምን ያደርጋችኋል? ይጠይቃችኋል ማለት ነው። ስለዚህ ይሄንን ኦን ማድረግ እንዳትረሱ። ዜንደር ካለ ሊስት ውስጥ ዜንደሩን ገብታችሁ ኦን ማድረግ እንዳትረሱ። በመቀጠል ወደ ኋላ እንመለስና እዚሁ አፕሊኬሽን ሊስት ላይ እንዳለን አንድ ሁለት ነገር እንፈጽማለን። እዚህ ላይ ወደ ታች ስክሮል ታደርጉና እንደምታዩት እዚህ ጋር ጉግል ፕሌይ ሰርቪስ እና ጉግል ፕሌይ ስቶር የሚለዋል እሱ ላይ ትመጣላችሁ። እሱ ላይ ከገባችሁ በኋላ ጉግል ፕሌይ ሰርቪስን ክሊክ ታደርጉታላችሁ። በመቀጠል መጀመሪያ የምታደርጉት ምንድነው? ፎርስ ስቶፕ ታደርጉታላችሁ። እኔ ፎርስ ስቶፕ ካረኩት ስክሪን ሪከርድ የሚያደርገውን ስለሚያጠፋብኝ አላረገውም። ስለዚህ እናንተ ፎርስ ስቶፕ ካላችሁት በኋላ ወደ ስቶሬጅ ትገባላችሁ። በመቀጠል እዚህ ጋር ክሊር ካች የምትለዋን ክሊክ ታደርጋላችሁ ማለት ነው። ክሊር ካች የምትለዋን ነው ክሊክ የምታደርጉት። ምንም አይነት ፋይል አያጠፋባችሁም። የማይፈልግ ፋይል ግን ሪሙቭ ያደርጋል። እናንተ የማትፈልጉት ፋይል ነው ሪሙቭ የሚደረገው፣ የምትፈልጉት ፋይል አይጠፋም ማለት ነው። በመቀጠል ጉግል ፕሌይ ስቶር ላይ ከእንደገና እንገባለን። ፕሌይ ስቶር ላይ ከገባን በኋላ ፎርስ ስቶፕ እናደርጋለን እንደቀደሙ። በመቀጠል ወደ ስቶሬጅ እንገባለን። በመቀጠል እዚህ ላይ ክሊር ካች እናደርጋለን ማለት ነው። ስለዚህ ይሄን ከፈጸማችሁ በኋላ ወዴት እንሄዳለን? ወደ ሆም ፔጅ እሄዳለሁ። እንደምታውቁት ክሊር ካች አድርጌዋለሁ፣ አልጠፋብኝም ሪከርዲንጉ። ወደ ሆም ፔጅ እንመጣና ደግሞ አንድ ሁለት ነገር እንፈጽማለን ወይም እናደርጋለን ማለት ነው። እሺ እዚህ ላይ ከመጣን በኋላ መሞከር አለባችሁ። ስቲል የማይሰራላችሁ ከሆነ ይሄንን ኦፕሽን ቼንጅ እናደርጋለን። እሱ ምንድነው? ወደ ፕሌይ ስቶር እንገባለን። ፕሌይ ስቶር ውስጥ ከገባን በኋላ እዚህ ውስጥ አፕሊኬሽኖችን እንደምታውቁት ፕሌይ ስቶር አፕሊኬሽኖችን፣ ጌሞችን ዳውንሎድ የምታደርጉበት የአፕሊኬሽን ስቶር ነው። ስለዚህ የፕሌይ ስቶር ዋነኛ ግቡ ምንድነው? ወይም ደግሞ ዋነኛ የሚከላከለው ነገር ምንድነው? ከአፕሊኬሽኖችን ከማቅረብ ሌላ ሰርድ ፓርቲ አፕሊኬሽን የምንላቸው ወይም ደግሞ ከፕሌይ ስቶር ውጪ ያሉ አፕሊኬሽኖችን እንድንጭን አይፈቅድልንም ማለት ነው። ይህም የማይፈቅድበት አንደኛው ሪዝን ለፕራይቬሲያችን ወይም ደግሞ ስልካችን አታክ እንዳይደረግ ነው ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ፕሮፋይልን ክሊክ አደርጋለሁ። እኔ ፕሮፋይልን ክሊክ ማድረግ ትችላላችሁ። እናንተም የራሳችሁን ፕሮፋይል ክሊክ ማድረግ ትችላላችሁ። አፕዴትድ ካልሆነ ደግሞ ፕሌይ ስቶራችሁ በስተግራ በኩል 3 ዳሽዋን ክሊክ ማድረግ ትችላላችሁ። እኔ እቺኛውን ክሊክ አደርግና ፕሌይ ፕሮቴክት የምትለዋን ክሊክ አደርጋለሁ ማለት ነው። ፕሌይ ፕሮቴክት የምትለዋን ክሊክ ካረኩኝ በኋላ ከላይ ያለችዋን በስተቀኝ ያለችዋን ሴቲንግ ክሊክ አደርጋለሁ። እንደምታዩት ሪሰንትሊ ስካንድ አፕ ይላል። ስለዚህ ፕሌይ ስቶር ምንድነው የሚያደርገው? የጫናችሁትን አፕሊኬሽን እያንዳንዶቹን ስካን ያደርጋል። ወይም ደግሞ ከመጫናችሁ በፊት ያለውን አፕሊኬሽን ስካን አድርግቶ ትሬት ከሆነ ወይም ደግሞ ለዲቫይሳችሁ ሃርምፉል ከሆነ እንድትጭኑት አይፈቅድላችሁ ማለት ነው። ስለዚህ ይህንን ዲሴብል እናደርገዋለን። እሱ ምንድነው? ሴቲንግ ጋር እንሄድና ሁለቱን ኦፕሽን ወይም ደግሞ የመጀመሪያውን ኦፕሽን ዲሴብል ወይም ደግሞ ተርን ኦፍ እናደርገዋለን። ስለዚህ ተርን ኦፍ ካደረግነው ምንድነው? ፕሌይ ስቶር ምንጭነውን እኛ የምንጭናቸውን አፕሊኬሽኖች ሞኒተር አያደርግልንም ማለት ነው። ወይም ደግሞ አይከለክልብንም ማለት ነው። ስለዚህ ክሊርሊ መጫን እንችላለን ማለት ነው። ስለዚህ ነገር ግን የምትጭኑት አፕሊኬሽን ስካን አይደረግም በፕሌይ ስቶር ማለት ነው። ስለዚህ ቫይረስ ሊኖር ይችላል ወይም ደግሞ ሴኩሪቲ ኢሹ ሊኖር ይችላል ማለት ነው። ነገር ግን እሱን ለማስተካከል ከፈለጋችሁ ደግሞ ወደ ሴቲንግ እንገባለን። ሴቲንግ ላይ ከገባን በኋላ ባትሪ ኤንድ ዲቫይስ ኬር የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። እዚህ ዲቫይስ ኬር ላይ ምንድነው የምታደርጉት?
ወደ ታች ትሄዱና ዲቫይስ ፕሮቴክሽን ምትሏን ክሊክ ታደርጋላችሁ ስለዚህ ከጫነላችሁ በኋላ ኢንኬስ ከሰራላችሁ ከጫነላችሁ በኋላ ምንድነው ስካን ፎን ትሉታላችሁ ማለት ነው ይሄ ምንድነው የሚያደርግላችሁ ስልካችሁ ላይ ያለ ማንኛውንም ትሬት ወይም ደግሞ ዴንጀረስ የሆነ አፕሊኬሽን ስካን አድርግቶ ያመጣላችኋል ማለት ነው ካመጣላችሁ በኋላ ሪሙቭ ማድረግ ትችላላችሁ ማለት ነው ስለዚህ የምትጭኑት አፕሊኬሽን ሴኪዩር ለማድረግ ስልካችሁን አታክ እንዳያደርግ ስልካችሁን ሃክ እንዳያደርግ ይሄንን ኦፕሽን መጠቀም ትችላላችሁ ይሄ ኦፕሽን ካልሰራላችሁ በስተመጨረሻ ቼክ ማድረግ ያለባችሁ ምንድነው ወደ ስቶሬጅ ገብታችሁ ስቶሬጃችሁ በቂ ፍሪ ስፔስ መኖር አለበት ማለት ነው እንደምታዩት የኔ ኢንተርናል ስቶሬጅ 32 ጂቢ ነው ስለዚህ ፍሪ ስፔስ አለኝ ማለት ነው የተጠቀምኩት 18 ጂቢ ነው ስለዚህ በጣም ብዙ ፍሪ ስፔስ አለኝ ማለት ነው ስለዚህ ኢንስቶል ባደረገው ይሰራልኛል ማለት ነው ስለዚህ እናንተም ስልካችሁ ላይ ስፔስ ከሌለ ከላይ ያለችው ሶስት ዶት ተነክታችሁ አንላይዝ ስቶሬጅ ብላችሁ ብዙ ፋይል ወይም ደግሞ ቦታ ያዘባችሁን ፋይል ዲሊት ማድረግ ትችላላችሁ ማለት ነው በዚህ መንገድ ይሰራላችኋል በእርግጠኝነትም እንደሚሰራላችሁ ተስፋ አደርጋለሁ ካልሰራላችሁ ደግሞ የመጨረሻ ኦፕሽን የሚሆነው ምንድነው እንደምታዩት ወደ እኔ ስልክ አባውት ፎን ውስጥ ገብቻ ያሳጋችኋለሁ ሶፍትዌር ኢንፎርሜሽን ገብቻ ያሳጋችኋለሁ እንደምታዩት የኔ ስልክ አንድሮይድ ቨርዥን 11 ነው this means ምጭነው አፕሊኬሽን አንድሮይድ ቨርዥን 11 ላይ ሰፖርት የሚደረግ አፕሊኬሽን መሆን አለበት ማለት ነው ስለዚህ አንድሮይድ ቨርዥኑ በጣም ለአንድሮይድ ቨርዥን በጣም ትንሽ ለሆኑ ስልኮች የሚዘጋጁ አፖች አሉ አንድሮይድ ቨርዥን ደግሞ ትልቅ ለሆኑ ስልኮች የሚዘጋጁ አሉ ማለት ነው ስለዚህ የምትጭኑት አፕሊኬሽን እምቢ ካላችሁ ምንድነው ሞስት ፕሮባብሊ አንድሮይድ ቨርዥኑ ሰፖርት አያደርግም ማለት ነው አንድሮይድ ቨርዥኑ ሰፖርት አያደርግም ወይ አንድሮይድ ቨርዥናችሁ ትንሽ ሆኖ የአፕሊኬሽኑ አንድሮይድ ሪኳየር የሚያደርገው አንድሮይድ ቨርዥን ትልቅ ነው ወይም ደግሞ ያ አፕሊኬሽን ዴቨሎፕ የተደረገው አንድሮይድ ቨርዥን በጣም ለትናንሽ ስልኮች ነው እናንተ ደግሞ ትልቅ አንድሮይድ ቨርዥን ስላላችሁ ኮምፓቲብል አይደሉም ማለት ነው ስለዚህ አፕሊኬሽኖች በኔቸራቸው ምንድነው አንድሮይድ ቨርዥን አጀስት ተደርጎላቸው ነው የሚመጣው ማለት ነው ስለዚህ ይሄን ለመከላከል ከፈለጋችሁ ሞስትሊ ከፕሌይ ስቶር አፕሊኬሽኖችን ብትጭኑ የተሻለ ነው ማለት ነው ፕሌይ ስቶር ላይ ለእናንተ ወይም ደግሞ ለስልካችሁ የሚመጥኑ አፕሊኬሽኖችን ነው ኢንስቶል ማድረግ የምትችሉት ማለት ነው ስለዚህ ከፕሌይ ስቶር ኢንስቶል ማድረግ ትችላላችሁ ነገር ግን የምትፈልጉት አፕሊኬሽን ፕሌይ ስቶር ላይ ላይኖር ስለሚችል አሁን ባሳየዋችሁ መንገድ እናንተ ምን ማድረግ ትችላላችሁ በቀላሉ ኢንስቶል አልደረግ ያለ አፕሊኬሽን በቀላሉ መጫን ትችላላችሁ ማለት ነው ኦልዌይስ ከጫናላችሁ በኋላ ፕሌይ ስቶር ውስጥ ገብታችሁ ፕሮፋይላችሁ ነክታችሁ ፕሌይ ፕሮቴክት ነክታችሁ ሴቲንግ ነክታችሁ ተርን ኦን ማድረጋችሁን እንዳትረሱ ስፔሻሊ ሃርምፉል የሆኑ አፕሊኬሽኖች ወይም ደግሞ ስልካችሁን ሊጎዱ የሚችሉ አፕሊኬሽኖች ሊኖሩ ስለሚችሉ ሳታውቁት ወይም ደግሞ ሳታስታውሱ ልትጭኑት ስለምትችሉ በእርግጠኝነት ይሄንን ኦፕሽን ኢኔብል አድርጉት ይጠቅማችኋል ስለዚህ በዚህ መንገድ ከሰራላችሁ ላይክ ማድረግ እንዳረሱ ኮሜንት ሴክሽን ላይ ቴንክ ዩ ማለት እንዳረሱ ካልሰራላችሁ ደግሞ አይ ሆፕ ሌላ ሜተድ ፕሌይ ስቶር ላይ ወይም ደግሞ ሌላ ሜተድ ተጠቅማችሁ እንዲሰራላችሁ ተስፋ አደርጋለሁ ነገር ግን መጨረሻ ሰጀስት ማድረጋችሁ ስልካችሁን ሪስታርት ማድረግ እንዳትረሱ እነዚህን ሴቲንጎች አፕላይ ካደረጋችሁ በኋላ ስልካችሁን ሪስታርት ማድረግ እንዳትረሱ ሪስታርት ካደረጋችሁት በኋላ አፕሊኬሽኑን ለመጫን ሞክሩ ካልጫነላችሁ ደግሞ ቀደም እንደነገርኳችሁ አንድሮይድ ቨርዥን ልዩነት ስለሚኖር ነው በዛ ምክንያቱም ላይ ላይክ ይችላል ማለት ነው ከተመቻችሁ ላይክ ማድረግ እንዳትረሱ ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ ሰብስክራይብ ያላደረጋችሁ ተመልካቾች ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ አዳዲስ የቴክ ቲፖችን ታገኙበታላችሁ ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው